يوحناس اونجيل مئراف 11 ከአንድ እስከ 43 ወይም እስከ 44 ያለውን ክፍል ነው የምናየው ይሄ ክፍል ሁላችሁም የምታውቁት ያው ከመጽሐፍ ቅዱስ ውስጥ ፌመስ ከሆኑ ታሪኮች መካከል ነው ነገር ግን በዚህ ክፍል ውስጥ ከታሪክ ባለፈ እግዚአብሔር ለኛ ሊናገር የሚወደው ነገር በአንድነት እናያለን ሄንዬ ያነብልናል በጌታ ስም አነባለሁ ከማርያምና ከህቷ ከማርታ መንደር ከቢታንያ የሆና አላዛር የሚባል አንድ ሰው ታሞ ነበር ማርያምም ጌታን ሽቶ የቀባቸው እግሩንም በጠጉሩ ያበሰችው ነበረች ወንድሟም አላዛር ታሞ ነበር ስለዚህ እህቶቹ ጌታ ሆይ እነሆ የምትወደው ታሟል ብለው ወደ እርሱ ላኩ ኢየሱስም ሰምቶ ይህ ህመም የእግዚአብሔር ልጅ በርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ ኢየሱስም ማርታንና ህቷን አላዛርን ይወድ ነበር እንደ ታመመም በሰማ ጊዜ ያን ጊዜ በነበረበት ስፍራ ሁለት ቀን ዋለ ከዚያም በኋላ ለደቀ መዛሙርቱ ወደ ይሁዳ ደግሞ እንሂድ አላቸው ደቀ መዛሙርቱ መምህር ሆይ አይሁድ ከጥቂት ቀን በፊት ሊወግሩ ይፈልጉ ነበር ደግሞ ወደዚያ ትሄዳለህን አሉት ኢየሱስም መልሶ ቀኑ 12 ሰዓት አይደለምን በቀን የሚመላለስ ቢኖር የዚህን ዓለም ብርሃን ያያልና ይሰናከላል በሌሊት የሚመላለስ ቢኖር ግን ብርሃን በርሱ ስለሌለ ይሰናከላል አላቸው ይህን ተናገረ ከዚያም በኋላ ወዳጃችን አላዛር ተኝቷል ነገር ግን ከንቅፉ ላስነሳው ይሄዳለው አላቸው እንግዲያስ ደቀ መዛሙርቱ ጌታ ሆይ ተኝቶስ እንደሆነ ይድናል አሉት ኢየሱስስ ስለሞቱ ተናግሮ ነበር እነርሱ ግን ስለንቅፍ መተኛት እንደተናገረ መሰላቸው እንግዲህ ያን ጊዜ ኢየሱስ በግልጥ አላዛር ሞተ እንድታምኑ በዚያ ባለመኖሬ ስለናንተ ደስ ይለኛል ነገር ግን ወደ እርሱ እንሂድ አላቸው ስለዚህ ዲዲሞስ የሚሉት ቶማስ ለባልንጀሮቹ ለደቀ መዛሙርት ከርሱ ጋር እንሞት ዘንድ እኛ ደግሞ እንሂድ አለ ኢየሱስ በመጣ ጊዜ በመቃብር እስካሁን 4 ቀን ሆኖ አገኘው ቢታንያም 15 ምዕራፍ ያህል ለኢየሩሳሌም ቅርብ ነበረች ከአይሁድም ብዙዎች ስለወንድማቸው ሊያጽናኗቸው ወደ ማርታና ወደ ማርያም መጥተው ነበር ማርታም ኢየሱስ እንደመጣ በሰማች ጊዜ ልትቀበለው ወጣች ማርያም ግን በቤት ተቀምጣ ነበር ማርታም ኢየሱስን ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተም ነበር አሁንም ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንዲሰጥህ አውቃለሁ አለችው ኢየሱስም ወንድምሽ ይነሳል አላት ማርታም በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለችው ኢየሱስም ትንሣኤና ሕይወት እኔ ነኝ የሚያምንብኝ ቢሞት እንኳን ሕያው ይሆናል ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም ይህን ታምኛለሽ አላት እርሷም አዎን ጌታ ሆይ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ አለችው ይህንንም ብላ ሄደች እህቷንም ማርያምን በስውር ጠርታ መምሩ መጥቷል ይጠራሽማል አለቻት እርሷም በሰማች ጊዜ ፈጥና ተነሳች ወደ እርሱም መጣች ኢየሱስም ማርታ በተቀበለችው ስፍራ ነበር እንጂ ገና ወደ መንደሩ አልገባም ነበር ሲያጽናኗት ከእርሷ ጋር በቤት የነበሩ አይሁድም ማርያም ፈጥና እንደተነሳችና እንደወጣች ባዩ ጊዜ ወደ መቃብር ሄዳ በዚያ ልታለቅስ መስሏቸው ተከተሏት ማርያምም ኢየሱስ ወዳለበት መጣ ባየችው ጊዜ በእግሩ ላይ ወድቃ ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተ ነበር አለችው ኢየሱስም እርሷ ስታለቅስ ከእርሷም ጋር የመጡት አይሁድ ሲያለቅሱ አይቶ በመንፈሱ አዘነ በራሱም ታወከ ወዴት አኖራችሁት አለ እነርሱም ጌታ ሆይ አንተ መተህ ያሉት ኢየሱስም እንባውን አፈሰሰ ስለዚህም አይሁድ እንዴት ይወደው እንደነበረ እዩ ተባባሉ ከእነርሱም አንዳንዶቹ ይህ የውሩን አይን የከፈተ ይህ ደግሞ እንዳይሞት ያደርግ ዘንድ ባልቻለ ነበርን አሉ ኢየሱስም ደግሞ በራሱ አዝኖ ወደ መቃብሩ መጣ እርሱም ዋሻ ነበረ ድንጋይም ተገጥሞበት ነበር ኢየሱስ ድንጋዩን አንሶ አለ የሞተውም እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው ኢየሱስም በታምኝስ የእግዚአብሔርን ክብር እንድታይ አልነገርኩሽም ምን አላት ድንጋዩንም አነሱት ኢየሱስም አይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግናለሁ ሁልጊዜ እንድትሰማኝ አወቅኩ ነገር ግን አንተ እንደላከኝ አምኑ ዘንድ በዚህ ዙሪያ ስለቆሙት ህዝብ ተናገርኩ አለ ይህንንም ብሎ በታላቅ ድምፅ አላዛር ሆይ ወደ ውጪ ና ብሎ ጮኸ የሞተውም እጆቹና እግሮቹ በመግነዝ እንደተገነዙ ወጣ ፊቱ በጨርቅ እንደተጠመጠመ ነበር ኢየሱስም ፍቱትና ይሂድ ተውት አላቸው ቴንክ ዩ ኤኒዬ በዚህ ክፍል ውስጥ ስንመለከት ኢየሱስ ከዚህ በፊት በነበረው ምዕራፍ ውስጥ ብዙዎችን እያስተማረ በተለያዩ ስፍራዎች እየተዘዋወረ የተለያየ ፈውስን እያደረገ ስለ ወንጌሉ እያስተማረ በዚህ ቦታ መጣና እዚህ ባሉበት ስፍራ በኢየሩሳሌም ማለት ነው በኢየሩሳሌም ነው ያሉት በዚህ ቦታ ለኢየሱስ መልእክት ተላከ
like ኢየሱስ የሆነ ቦታ ላይ ሆኖ ባለበት እነዚህ መልእክተኞች መጥተው ሲነግሩት በቃ ካለበት ሁኔታ ከመጣበት ሁኔታ ስትመለከቱ ባስቸኳይ እንዲደርስላቸው መልእክት ላኩበት እነዚህ መልእክት የሚልኩት ሰዎች ደግሞ ለምሳሌ ቀደም እንዳልኳችሁ ከዚህ ምዕራፍ በፊት ያሉት ቦታዎች ላይ ኢየሱስ የፈወሳቸው ብዙ ሰዎች አሉ በመንገድ ላይ የፈወሳቸው አሉ ሰዎች አምጥተውለት የፈወሳቸው ሰዎች አሉ የተለያየ አይነት ሰዎች አሉ እዚህ ጋር ግን መልእክትን ይላኩት እነማን ነበሩ ገና ከላይ ሲጀምር ማርያም ጌታን ሽቱ የቀባችው በጸጉሯን በጸጉሯም እግሩን ያበሰችው ነች አላዛርንም ደግሞ ከሚቀጥሉት ክፍሎች ላይ ስናይ ይወደው የነበረ ከኢየሱስ ጋር ቤተሰብ የሆኑ ዝም ብሎ ከላይ እንዳልኳችሁ ከዚህ በፊት እንደነበሩት ክፍሎች ድንገት የተገናኙ ሰዎች አይደሉም ከኢየሱስ ጋር ልዩ የሆነ ግንኙነት ያላቸው ቤተሰብ የኢየሱስ ቤተሰቦች ናቸው ቅርርብ ያላቸው ናቸው በሌላ ቦታ ካልተቀበሉት ይልቅ የተቀበሉትና ያስተናገዱት የሚወዱት እሱም የሚወዳቸው ናቸው ስለዚህ ኢየሱስ መልእክቱን በሰማ ጊዜ ቁጥር 6 ላይ ለዚህ የሰጠውን ሪስፖንስ ተመልከቱ ቁጥር 6 ላይ በነበረበት ስፍራ ሁለት ቀን ቆየ ይላል አይገርማችሁም እኛ ምን ተጠብቀው ልክ ይሄንን እንደሰማ ኢየሱስ በሉ በሉ ብሎ ያያዘውን ጣል አርጎ እየበረረ መሄድ ሲመስለን ኢየሱስ ግን ይሄንን እንደሰማ በነበረበት ሁለት ቀን ቆየ ምናልባት እንደው የአርጀንሲው አልገባውም የአላዛር ያለበት ሁኔታ ማለት እንዴት በእንደዚህ አይነት መልእክት ራሱ ሲላክ እነሱ በቃ ድረስልን ብለው ነው ይላኩለት እና ይገባቸዋል በምን ያህል ፍጥነት እንዲደርስ እንደ ተፈለገ ይገባቸዋል ጭራሽ ይባስ ብሎ ኢየሱስ ግን ምን አደረገ ቁጥር 7 ላይ ወደ ይሁዳ እንመለሳል ማለት እነዚህ ሰዎች በቃ የሚጠብቁት ነገር አለ መጥቶ ታምር አድርጎ አላዛርን ይፈውሳል ብለው ሲጠብቁ ጭራሽ ኢየሱስ ወደ ይሁዳ እንመለሳለ ይሁዳ ማለት ቀደም እንደነገርኳችሁ እዚህ ቦታ ላይ ኢየሱስ ስለ ራሱ በተናገረ ጊዜ ባስተማራቸው ጊዜ ራስህን እንዴት ከእግዚአብሔር ጋር ታስተካክላለህ ብለው ሊወግሩት የተነሱበት ቦታ ነበር ወደዚህ ቦታ ሲመጣ ኢየሱስ ጊዜው ስላልደረሰ አምልጧቸው ነው የመጣው በተለየ ሁኔታ ነው ወደዚህ የመጣው ትዚላችሁ ከሆነ አንድ ክፍል ከፍ ብላችሁ ብታነቡት እዚህ ጋር እንደዚህ አይነት አንገብጋቢ ኢሹ ያለ ኢየሱስ ጭራሽ ወደ ይሁዳ እንመለሳለ ወደ ታሪኩ ምን መመለሳችሁና ይሄንን ዲቴል ማብራራላችሁ ሳታቁት ቀራላችሁ የሳይሆን ነገር ግን እንደው በእውነት ይሄን ያህል ይገባናል የኢየሱስ ሐሳብ ይሄን ያህል ይገባናል ወይ ሚለውን እንድንረዳው ነው ከዛ በኋላ ደቀመዛሙርቱም በቃ ልክ አሁን እንዳልኳችሁ እንዴ ትንሽ አታስብም እንዴ መቼስ ባይሉ እንዴት ኢየሱስ እንደዚህ ተላለ አሁን ሊወግሩህ አምልጠን ከመጣንበት ቦታ አሁን ሊወግሩህ ስንት ታምር ተፈጥሮ አምልጠን ሸሽተን ወደ መጣንበት ቦታ እንመለስ ተላለ ሆይ ብለውት ነው ዲስከሽን የሚፈጥሩት ማለት ነው እዚህ ጋር ይሄንን ዜና ከተሰማ በኋላ ኢየሱስ የሚያስበው ነገር ሌላ ነገር ነው እንደውም የሆነ ቸልተኛ የሆነ ነገር ይመስላል ኢየሱስ ለዚህ ጉዳይ እንዴ አርጀንሲው አልገባውም እንዴ ምናምን ሚሉ ይመስለኛል እነዚህ ሰዎች ማለት ነው ይሄንን ከተነጋገሩ በኋላ ያው ኢየሱስ ምክንያቱን ይነግራቸዋል ወደ ኋላ እንመለስ ያለበትን ምክንያት ይነግራቸውና የሆነ ሆኖ ኢየሱስ ወደ ቢታንያ መጣ ወደ ቢታንያ ሲመጣ ያው እንደምትገምቱት ለቅሶ ቤቱ ቀውጢ ሆኗል አጽናኞች አሉ ስለዚህ ገና ትኩስ ለቅሶ ላይ እንዳሉ ከባህላቸው አንጻር ትኩስ ለቅሶ ላይ እንዳሉ ታያላችሁና ቁጥር 21 ላይ መጀመሪያ ማርታ ትመጣለች ከዛ ቀጥሎ ደግሞ ማርያም ትመጣለች በጣም ያስገርመኛል ይሄ ልክ ተነጋግረን ብቻ ይምጣ ከመጣማ ምን ለውን እናቃለን ምናምን የተባባሉ አይመስልም ለየብቻ ነው ተሯሩጠው የሚወጡት ነገር ግን
ሁለቱ አንድ አይነት ነገር ጠየቁት ምንድን ነበር አንተ በዚህ ኖርህ ቢሆን ኖሮ ነበር ያሉት በቃ ከነበረባቸው ከነሱ ኤክስፔክቴሽን የተነሳ ኢየሱስን በቃ መጥቶ ተአምር ያደርጋል ብለው ስለጠበቁት ሁለቱም በየተራ መጥተው አንተ በዚህ ኖርህ ቢሆን በቃ አንዳንድ ጊዜ በመከራ ውስጥ ስንሆን በችግር ውስጥ ስንሆን ሁሉ ጊዜ የምንለው ነገር አለ ይሄ ቲፒካል የሰው ባህሪ ነው መከራና ወይም ከባድ ነገር ሲያስጨንቀን ኢየሱስን እስካሁን የት ነበርክ ወይም ደግሞ አንተ በዚህ ኖርህ ቢሆን ኖሮ ወይም እንዴት ይሄ ነገር በእኔ ላይ ሲሆን ዝም ትላለህ እንላለን ለምን ብትሉኝ ከኢየሱስ ጋር ቀርርቦአለን የማናቀው የሆነ ድንገተኛ ጌታን የማናቅ ሰዎች ስለ እግዚአብሔር የማናቅ ብንሆን ኦኬ ነገር ግን ከዚህ ከፈዋሹ ጋር ለብዙዎች ብዙ ነገርን ሲያደርግ ከታወቀው ሰው ጋር እንዲህ አይነት ቀርርብ ኖሮን በእኛ ላይ እንደዚህ አይነት መከራ በእኛ ላይ እንደዚህ አይነት ፈተና ሲደርስ እንዴት ዝም ትላለህ you know expectationአችን ሁሉ ጊዜ right away ኢየሱስ የሆነ ነገርን እንዲያደርግልን እንፈልጋለን ይሄ ደግሞ በጣም የሚያስገርመው የብዙዎች ጥያቄ ነው የማርያምና የማርታ ብቻ ጥያቄ እኮ አይደለም ሌተሮን ዝቅ ብሎ ስትመለከቱ ቁጥር 37 ላይ ይህ አይነ ስውሩን ያበራ እንዳይሞት ማድረግ አይችልም ነበርን ብለው ህዝቡ ሁሉ ደግሞ ይጠይቃሉ አያችሁ ኔቸራችን ኢየሱስ ይሄ ኃያልነቱን ካወቀን ብርቱ መሆኑን ካወቀን ኔቸራችን እንዴት ዝም ይላል ማለት የሰዎች ኔቸር ነው ይሄ ነገር ግን ኢየሱስ ለነዚህ ጥያቄዎች የሰጠው መልስ ምንድን ነበር የሚለውን እንይ አንደኛ ቁጥር 23 ላይ ኢየሱስ ምን ይላል? ወንድምሽ ይነሳል ይላል። በጣም ያስደስተኛል በቃ ቁልጭ ያለሽ መልስ ነች። ሁሉን ቻይነቱን የሚናገርበት ሐሳብ ይመስለኛል። በቃ ይነሳል ይላል። ነገር ግን ይሄ እንኳን ሲሆን ማርያምና ማርታ ቁጥር 24 ላይ ከዚህ ዝቅ ብሎ ኢየሱስ የተናገረውን ነገር የሚሰሙበት ነገር እንዴት አስገራሚ እንደሆነ እንድትመለከቱ ፈልጌ ነው። ኢየሱስ ይነሳል እንኳን ብሎ ሲናገር ማርያምና ማርታ የሚሰሙት የነበረው ከቀድሞ ልምምዳቸው አንጻር ነው። ኢየሱስን በፊት ከሚያቁበት ከዚህ በፊት ያው ቀደም እንዳልኳችሁ ቁጥር 37 ላይ ህዝቡም እንደተጠቀሰው ሁሉ አይነ ስውሩን ያበራው እንዳሉት ሁሉ ኢየሱስን የሚሰሙት በምን ግራውንድ ላይ ቆመው ነበር ለክ እዚህ ጋር በመጨረሻ ቀን በትንሳኤ እንዲነሳ አውቃለሁ አይገርማችሁ በቃ ካለን ኤክስፔክቴሽናችን ራሱ ኢየሱስን ካለን ውቀት የተነሳ ነው የምንሰማው አንዳንዴ መከራ ውስጥ ስንሆን የነገረንን ቃል እንኳን የምንሰማው ካለንበት ችግር ጋር አነጻጽረ ነው ሁለተኛ ላይ ግን ኢየሱስ ዋናውንና ሊያስተላልፍ የፈለገውን መልእክት ተናገረ ያ ምንድን ነበር ቁጥር 25 ላይ ትንሳኤና ህይወት እኔ ነኝ የሚያምንብኝ ቢሞት እንኳን ሕያው ይሆናል ይላል በጣም ያስገርማል ኢየሱስ እዚህ ጋር ሊነግራቸው የፈለገው ነገር አንድ ትልቅ ነገር አለ ትንሳኤና ህይወት እኔ ነኝ ብሎ ስለ እሱ ያለችው በትንሳኤ ጊዜ እንደሚነሳ አውቃለሁ ትለዋለች ነገር ግን ኢየሱስ ምን አላት የዛኔ የትንሳኤው ጊዜም ጌታ እኔ ነኝ ዛሬም ያ ጌታ እኔ ነኝ ነው የሚላት እና በጣም የሚያስደንቀኝ ነገር ምንድነው ምናልባት ባይሆንስ ባይሰጥስ ኢየሱስ ባያስነሳስ እዚህ ጋር ሊነግራት የፈለገው ነገር ምንድነው ስለ ዛሬው ብቻ አይደለም የዘላለሙም ጌታ እኔ ነኝ ነው ይያለ ያለው ስለዚህ ያው እንደምናቀው አላዛርኩ
كذي بوهلا يالو تاريخن سلام من ناوكو على زار ينسى هنا على زار لينس بيسوس ينسال كذا بوهلا جن على زار نجا تملسو عندما نيجوم سولي موت يشل عارلا نجر جن يسوس يثنى قريالو سلزل على منو من مالتنو باي هونس زاري باي هونس باي نساس يتأيقنا النجار بان ناجنيس عندنا كذي بمكان بكبر نجار روس تسنالف عندنا يمسكر مين يسوس بمكان روس تسنالف يمير دابت من قدر عش يسكر مين يلي يسوس هلا تاني ودك مو زيجان دم تايوت تنساي إنه هو تاني نيسيل زاري لاي سلال النجار سناسب يان النجار يتأيقنا النجار بن ناجنيم بان ناجنيم مالسو غني يسوس نو انديت مالت مسالاچو لمثالي عند عند نغروچن كما اغباتاچن بفيت سلت دار يسوسن انطيقالن ويم دغمو تچگرن فاينانشال چگر كاللبن فاينانشال بقى ريليف ستين گيتا هوي اسكمچي تچگري بلن انطيقالن همم مست كهونن اغزيابير هوي مچي نو ايهن همم كني لاي متانسو بلن انطيقالن يودرنو سام ولكن دنا مريم نا مارتا دمو تامو بن كهونه ماشي نو جيتا هوين سو متادنو بلن نطيقالن ويم بقى ايهي نغر قال هونه لنل انشلالن نغر كن اندو يا يسوس ملس اغزيابير بباهري بقى لو علاوي نو يا ايوبن مثالي لانسالاچو مراف 2 قطر 10 ن هيني بدغامي رسوغن انشي كسنه فوش سيتوچ اندانديتو تناغرش كاغزيابرج ملكامون اندا تقبلن كفو نغرن سانقبل من علات بزي يولو يو بكنفرو البدلا ايغرماچو اني باونت ينن سانب بقى انديت يتادله سو نو الكوين بزي كله شجر است يالفه ياو ماچيس سله شجر الناس سله مكرا انستان يوبان كالا نسان بزي ሁሉ ችግር üst ያለፈ ዮብ ከእግዚአብሔር ግን የምንቀበለው መልካምን ብቻ እንዳልሆነ ግን ይናገራል በጣም ያስገርመኛል የእግዚአብሔርን መልስ ደግሞ እዚህ ጋር ስትመለከቱ ለዮብ ሲመልስለት ያ ሁሉ ነገር ከደረሰበት በኋላ እኛ የታሪኩ አሁን ዛሬ ላይ አንባቢዎች ስለሆነን እግዚአብሔር ለምን በዮብ ላይ ያ ሁሉ ነገር ሲደርስ እንደነበረ እንረዳለን እናቃለን እግዚአብሔር ከምድራዊው ባለፈ ለምን በዮብ ላይ ያ ይሆን እንደነበረ ነግሮናል ለዮብ ግን አስቡት እስቲ ይሄ ሁሉ ነገር የሚሆነበት ለምን እንደሆነ አያቅም ነበር አያውቅም በጣም የሚያስደንቀው ደግሞ የእግዚአብሔር መልስ እኔኮ ባንተ ተማምኜ ባንተ ተወራርጄ ነው ምናምን እኮ አይደለም ያለው አይደንቃችሁ ምንድን ነበር ያለው እግዚአብሔር ሉዓላዊነቱን በፍጥረት ውስጥ ነበር የገለጠለስ በቃ እኔ ማን እንደሆንኩ ታውቃለህ ወይ ነበር ያለው አይገርም እንደዚህ እንደዚህ አንደኛ እንድንተን ስለነበረ ሁለተኛ ምናምን ብሎ አንድ መልስ አልሰጠው ነገር ግን እግዚአብሔር ማንነቱን ለዮ ባሳየው ግዜ ዮ በቃ የሚያኝን አየው አለ በቃ መስማትን በጆሮ ይሰምቼ ነበር ያለው እግዚአብሔር ማንነቱን ሲገልጽለት ነው እንጂ ይሄን በዚህ ምክንያት ስለሆነ አልነበረም ኢየሱስም እዚህ ጋር ሊል የፈለገው ያንን ይመስለኛል ስለተፈጠረው ነገር እኛ ስለምንጠይቀው ጉዳይ ብቻ አይደለም ባይሰጠንም እሱ በቃ ሉዓላዊ ነው አምላክ ነው ስለ ቀደም እንዳልኳችሁ ስለ ፍጥረት ሲናገር እግዚአብሔር ለዮብ መልስ በዱር ውስጥ ስላሉ እንስሳት ይነግረዋል ምን ያገናኘዋል አስቡት ነገር ግን ኢዮብ ከዛ ሁሉ በኋላ ኢዮብ ደግሞ ያለው ነገር ምንድን ነበር አሃ ይሄ ነገር የሆነብኝ ለካ ለዚህ ነው አይደለም ያለው አይገርም ለካ እግዚአብሔር እንደዚህ ነው ነው ያለው እና እዚህ ጋርም ስትመለከቱ ኢየሱስ ይሄንን ነበር የሚላቸው ኢየሱስ ለነዚህ ጥያቄዎች የሚሰጠው መልስ እንደዚህ አይነት መልስ ነበር ወደ ኋላ መለስ ስላደርጋችሁና
ወደ ኋላ ለመልሳችሁና ታዲያ ኢየሱስ ይሄንን ዜና ይሰማ እነዚህን ሰዎች ያወቃቸው ይሄንን ሰምቶ እንዴት ዘገየ ወደሚለው ደግሞ እንመለስ አንድ ጊዜ የመጀመሪያው ፓርት ላይ አራት ነገሮች አሉ እንደው ዝም ብዬ ሳነብ ያስተዋልኳቸውን አራት ነገሮች ላሳያችሁ እነዚህን አራት ነገሮች መረዳት የእግዚአብሔር ልብ ለማወቅና በእግዚአብሔር ላይ ለመታመን እጅግ የሚረዱ ነገሮች ስለሆኑ ነው በትኩረት ላነሳቸው የፈለኩት አንደኛ ቁጥር 4 ላይ ኢየሱስ መልእክት እንደተላከለት ቁጥር 4 ላይ ልክ ሲጀምር ኢየሱስም ሰምቶ ዘገየ አይገርምም አንዳንድ ጊዜ ስንጸልይ በችግር ውስጥ ሆነን እግዚአብሔርን የሙጥኝ ስንል እንደዚህ ከጣራ እንኳን የሚያልፍ አይመስለንም አይደለ ጸሎቶቻችን ወይም አረ ምን ከጣራ ራሱ እግዚአብሔር አለ እንዴ ብለን ሁሉ ዳውት እናረጋለን ነገር ግን ኢየሱስ እየሰማ ነበር የዘገየው ሁለተኛ ላይ ቁጥር 18 ላይ ኢየሱስ በቅርብ ያለ ዘገየ ቁጥር 18 ላይ ቢታንያም 15 ምዕራፍ ያህል ቅርብ ነበረች ይላል ራሱ ቃሉ ራሱ ቅርብ ነበረች ነው የሚለው ምዕራፍ 15 ምዕራፍ ያህል ማለት አዲሱ ትርጉም ላይ 3 ኪሎ ሜትር ይላል በምሳሌ ልንገራችሁ ከወሎ ሰፈር ቦሌ ጫፍ 3 ኪሎ ሜትር ነው Can you imagine? ኢየሱስ በዚህ ርቀት ላይ ነው የነበረው። አንዳንድ ጊዜ እኮ ኢየሱስ ከቦታ ቦታዎች ሲመላለሱ ያው እንደምናቀው ግማሽ ቀን ሙሉ ቀን የሚሄዱባቸው ቦታዎች አሉ። ይሄ ግን it was like የ15 ወይም የ30 ደቂቃ ርቀት ላይ ሆኖ ነበር ኢየሱስ የዘገየው። ጭራሽ እኮ እንደውም ኢየሱስ ቀድም እንደነ ያለው እንም መለስ እኮ ነው ያለው ወደ ሌላ ቦታ እንሂድ እኮ ነው ያለው ሁለተኛ ሶስተኛው ደግሞ እየወደደ የባሰው ማለት ነው እየወደደ ነው የዘገየው እንዴት ብትሉ ቁጥር 5 ላይ በግልጽ ኢየሱስም ማርታንና ማርያምን አላዛርንም ይወድ ነበር ነው የሚለው አይገርማችሁም በቃ ማለት የዘገየው ይወደደ ነው አንዳንዴ ምንኮ ፐርሰናሊ ኮ አርገን እንድናስበው እኮ ነው የምንጸልየውን ጸሎት እየሰማ በቅርብ ያለ ይወደደኝ እኔ ጌታው እኔ ላንተ እንዴ ነኝ ምናምን ሁሉ እኮ እንላለን አንዳንዴ የሆነ ራሳችንን በጣም እንትን ስናደርግ ማለት ነው ግን ይወደደ ነበር እንዶም ቁጥር 35 እና 36 ላይ ዝቅ ብሎ ኢየሱስም እንባውን አውጥቶ አለቀሰ ስለዚህ አይሁድ እንዴት ይወደው እንደነበር እዩ አሉ አይደለም ለራሳቸው ሌሎቹ ሰዎች እንኳን የሚመሰክሩት ፍቅር ነበረው ኢየሱስ ለነዚህ ሰዎች ምክንያቱም ቅድም እንዳልኳችሁ ነው እንደ ሌሎቹ ሰዎች እኮ ዝም ብለው ከደጅ የጠሩት በመንገድ ላይ ሲያልፍ ያገኙት አይደሉም የቅርቡ ናቸው ስለዚህ እየወደደ ዘገየ ሌላው ደግሞ ዝቅ ብሎ እዚሁ ጋር በጣም የሚያስደንቀኝ ነገር እዚሁ ክፍል ላይ ኢየሱስን በውን አውጥቶ ለምን አፈሰሰ እንደው ሳይድ ቶክ እንደሚሆነ ከዚህኛው ክፍል ወጣ ብዬ ነው ይሄንን እምላችሁ ማለት እንግዲህ ከላይ ሲመጣ ከላይ ጀምሮ ላስነሳው ነው የሚሄደው ይያለ መጥቶም እዚህ እንትን ይያለ ለምንም ባውን አውጥቶ አፈሰሰ ኢየሱስ ኖ ኖ ኖ ኖ አይገባም አታልቅሱ ምናምን ብሎ አዝናንቷቸው ቀጥታ ለምን ወደዛ ወደ ስራው ለምን አይሄድም የውነቴን እኮ ነው ምላችሁ ማለት ስትረስ ተደርጎ ነው የተጻፈው ሁለት ጊዜ ድጋሚም በመንፈሱም ታውቆ ይላል የሆነ ኢሞሽናሊና ከነዚህ ሰዎች ጋር
psychologically treat ያረጋቸው ያለ አይመስላችሁ? ያናገራቸው እኮ ያለው ኢየሱስ በፍቅር ነው። just የሆነ ምንም ማልቀስ አያስፈልገውም። ሐኪም ቤት ሄደን አንድ ዶክተር ሲያክመን አያዝንልን። ምንም አያዝንልን። መዳኒቱን ራሱ ህመማንማ ካወቃት በስማ ብሩኬት አለ ያልኩኝ ነው። ለምንድን ነው መሰላችሁ ይሄን ምለው? የእውነት ነው። ትክክለኛው ህመም ምን እንደሆነ ካወቀ ላጠላጠላጣ አርጎ መዳኒቱን ጽፎልን በቃ እቺን ውሰድ አለቀ። ኢየሱስ ግን በእነዚህ ሰዎች መከራ ውስጥ ልቡ ሀዘናቸውን ይረዳ ነበር፣ ጉዳታቸውን ይረዳ ነበር፣ አብሯቸው ያለቅስ ነበር። አይገርም? ይሄን ሁሉ እሱ ገና ሲመጣ የመጣበትን ዓላማ ያወቀ አብሯቸው ያለቅስ ነበር። ስለዚህ ኢሞሽናሊም ወይም ሳይኮሎጂካሊም ትሪት ያረጋቸው ነበር። የመረዳቱ የኢየሱስ መረዳት እንዴት አይነት እንደሆነ በቃ ያሳየናል። አራተኛ ላይ ደግሞ ኢየሱስ እየቻለ የዘገየው እየቻለ ሆነ። ለክ ህዝቡ እንዳሉት አይነ ስውሩን ያበራው፣ ዲዳውን የተረተረው፣ እንትኑን እንትን ያለው ሲጭጋ ግን ትንሽ ምናምን ብሎ አይደለም እየቻለ። ቁጥር 11 ላይ ምን ይላል? ከእንቅልፉ ላስነሳው ይሄዳለው። ማለት አስ ሲምፕል አዛት ይነግራቸዋል። አያችሁ? አቀልል ሲያረገው እኮ ነው ኢየሱስ። ከእንቅልፉ ላስነሳው ነው የሚሄደው ይላቸዋል። አይ ከእንቅልፉማ ከሆነ ይነሳል ሲሉ ደግሞ ኖ ኖ ሞቷል። አይገርም? ማለት ኢየሱስ ይሄኛው እንኳን ከባድ ነገር የሚፈልግ ነው ወይም ይሆን አይነት ልዩ ታክቲክና ቴክኒክ ተጠቅሜ ምናምን አይደለም ያለው። ልክ ከዚህ በፊት ከእንቅልፍ ተኝቷል እንጂ አልሞተም እንዳለው አላዛርንም እንደዛው ነበር ያየው። የአላዛርን ሁኔታ በቃ ከእንቅልፉ እንደሚቀሰቅሰው ነው ኢየሱስ አስቦ የሚሄደው። ነገር ግን እነሱ ደግሞ እንዴ ገና እኮ እንደሚሞት እኮ ያውቃል። ይሄን ያህል ቀላል ሲመስላቸው ደግሞ ነው ሞቷል። ነገር ግን የሚሄደው ላስነሳው ነው ይላቸዋል። እየቻለ የዘገየው ወደ ለቅሶ ቤቱ ልመልሳችሁ። ኢየሱስ በደረሰ ሰዓት የነበረበትን ሁኔታ ተመልከቱ። አላዛር አንደኛ ሞቷል፣ ሁለተኛ ከተቀበረ 4 ቀን ሆኖታል፣ ሶስተኛ ደግሞ ይሸታል ይላል። ያው ቃሉ ላይ ቃል በቃል ስለተጻፈ ማለት ነው። በቃ የለም በሉት። ዝም ብዬ እኔ ይህንን ሁኔታ ሳይ ራሱ የሰው ከሞተ በኋላ ያለውን ስቴጅ ዲኮምፖዚሽን ነው የሚባለው። እና ዲኮምፖዚሽን ስቴጅ አለው፣ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ የሚል ስቴጅ አለው። አንደኛ ላይ እንኳን የሚሆነውን ነገር በጣም ይዘገንናል። በእውነት ለካስ ይሄ እንደዚህ ቆመን የምንሄደው ስጋችን ልክ እስትንፋሳችን ቀጥ ያለች ሰዓት የሚሆነው ፕሮሰስ ለማመን ያቅታቸዋል። እናንተ ቼክ አድርጉት እሱን። ለምንድን ነው ይሄን ልል የፈለግኩት? አራተኛ ቀን ላይ የሚሆነው ነገር ሞት ለካ እንደዚህ በቃ ማለት እንዲህ ሞቶ ነበር ተነሳ ብለን አእምሯችን ውስጥ እንዳንስለው ነው። ኢየሱስ ያደረገውን ነገር እዚህ ጋር ያደረገው ነገር ሲጀምር ያው የአይሁድ አመለካከት አለ። ነፍስ ለሶስት ቀን ያህል በአካባቢው ትዞራለች ብለው ያስባሉ። ድንገት ሊነሳ ይችላል ብለው ስለዚህ ድንገት ሊነሳ ስለሚችል ነፍሱ ርቃ አትሄድም የሚል አመለካከት አላቸው ይላል አንዳንድ ማብራሪያዎች ላይ። ስለዚህ ሶስትም አይደለም ይሄ ግን 4 ቀን ሆኖታል። ነፍሱም ሄዳለች ማለት ነው። ባዮሎጂካሊ ደግሞ ያልኳችሁ ነገር በጣም ብዙ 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 ነገር አለው። እንደው ለትንሽ ለእንትን ያህል የመጀመሪያ ቀን ላይ ገና ነፍስ እንደሞተ ሰውነት ብለድ ይሄ በአእምሯችን በእግራችን በምናምን የሚሰራጨው ብለድ ኢሚዲየትሊ ግራቪቲ ስቦት ነው ወደ ታች የሚወርደው ብለዱ ማለት ነው።
ግራቪቲ ነው የሚስበው አይገርም ይሄ እንደዚህ ቆመውን ሰው ከውስጡ ያለውን ነገር በቃ ከዛ በኋላ መድረቅ ነው የሚጀምረው ውሃው በሙሉ መድረቅ ነው የሚጀምረው ዘን በ12 ሰዓት ውስጥ ይደርቃል ስቲፍ ይሆናል ልክ እንደ ቋንጣ እንደ ማለት ነው በቃ ከዛ በኋላ ያሉት አራቱ ስቴፖች ያው ዘግናይ ናቸው ለማውራት የማይመቹ ይሄንን ያልኩት ለምንድነው በዚህ ስቴጅ ላይ ነው ኢየሱስ የደረሰው ያለበት ሁኔታ ያላዛር ሁኔታ ይሄን ነበር የሚመስለውና ኢየሱስ ወዲያው መጣ ወዴታ ኖራችሁት ይላቸዋል በጣም ይገርመኛል ይሄ ራሱ ምን ሊል ነው የፈለገው አያስብልም ኢየሱስ የሞተው ሊያስነሳ ወዴታ ኖራችሁት ይልና ቁጥር 41 ላይ ደግሞ ድንጋዩንም አንሱለት ይላል ድንጋዩን አንሱ ይላል እንዴ ይሄን የሞተውን የሚያነሳ ድንጋዩን ነገር አርጎ ፊልም ላይ እንኳን እንደምናየው አንዳንዶች የሆነ ሱፐር ፓወር ያላቸው የሆነ ነገር ሲያረጉ እንደሚታየው ድንጋዩን የታኖራችሁት ይላቸዋል እኔ በእውነት ይሄን ያለ ምክንያት ያለ አይመስለኝም ኢየሱስ አንዳንድ ጊዜ በጣም ከመከራችንና ከችግራችን መክበድ የተነሳ ለኢየሱስም የሚቻል አይመስልንም አንዳንዴ እንደብቀዋለን ወይም በቃ ሰው እንዳይብል ሊሆን ይችላል ራሱ ኢየሱስ ራሱ ሲጠይቅ ወዴታ ኖራችሁት ነው ያለው በቃ ይሄንን ሁኔታ ወዴታ ኖራችሁት አላችሁ እንዳልኳችሁ ይሄ የሞተውን የሚያነሳው ኢየሱስ ድንጋዩን ማንሳት ያቅተዋል እንዴ ለምንድን ነው ታዲያ እየጠየቃቸው ያለው ችግራችሁ የት አለ አምጡት ነው እያላቸው ያለው አቅርቡት ነው እያላቸው ያለው እና አንዳንድ ጊዜ በሱ ፊት ቨነረብል መሆን እንዳለብን አያስተምራችሁም አይነግረንም በቃ ማለት በፊቱ ምንም ልንደብቀው ምንችለው ነገር የለም ኃጢአታችን ቢሆን ድካማችን ቢሆን የሚያስቸግረን ነገር ቢሆን አልፈታ ያለን ነገር ቢሆን ዋቴቨር ያለንበት ሁኔታ አምጡት ይለናል እና ወዲያውም ኢየሱስም ጸለየ ምን ብሎ ጸለየ ቁጥር 41 እና 42 ን ይያንብብልን ኢየሱስም አይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግናለሁ ሁልጊዜ እንድትሰማኝ አወቅኩ ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለቆሙት ህዝብ ተናገርኩ አለ የኢየሱስ ጸሎትን አያችሁት አንድ አይነት ነው ከምን ጋር መጀመሪያ ኢየሱስ ሲመጣ ምን ብሏቸው ነበር? ቁጥር 4 ላይ ምን ብሏቸው ነበር? ይህም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም ብሏቸው ነበር። እንዴት በምን አይነት ሐሳብ እንደመጣ ማለት ነው። እዚህ ጋር ሀፕን ያረጋ ያለው ነገር ለእግዚአብሔር ክብርን የሚያመጣ ነው። ገና ከጅማሬው እዚህ ጋር የሆነ ኢየሱስ እዚህ ጋር ደርሶ ቆይ ይሄንንማ ወደዚህ ብሎ አንድ አይነት ሐሳብ ኖሮት ነው ኢየሱስ የመጣው በዚህ ጉዳይ ላይ የጸለየው ጸሎት እኮ በጣም የሚያስደንቀኝ ሁሉ ግዜም እንደምሰማኝ አመሰግና አውቃለሁ ይልና ነገር ግን አንተ እንደላከኝ ያምኑ ዘንድ በዚያ ዙሪያ ስለቆሙት ህዝብ ተናገርኩ ይላል በዙሪያ ስላሉት ነበር ያመሰገነው ራሱ አያችሁ እና የኢየሱስ ሐሳብ ከመጀመሪያው ጀምሮ የአላዛር ሁኔታ አንድ ሊያስተላልፍላቸው ሊያሳያቸው የነበረ ጉዳይ ነበር ያም አንደኛ ኢየሱስ የእግዚአብሔር ልጅ እንደሆነ ለሰዎች ይታይ ዘንድ ሁለተኛ ደግሞ የእግዚአብሔር ክብር ይገለጽ ዘንድ ነበር ቁጥር 43 ላይ ከጸለየም በኋላ አላዛር ሆይ ወደ ውጪ ና ብሎ በታላቅ ድምጽ ተጣራ የሞተውም እጁና እግሮቹ በመግነዝ
እንደ ገነዘ ወጣ ፊቱም በጨርቅ እንደ ተጠመጠመ ነበር ይላል እቤት ሆነን ስናወራ እኔ ሰው ሲገነዝ አይቻል አቅም honestly ግን ሰው ሲገነዝ የሚደረግ ነገር አለ ቀደም እንዳልኳችሁ በ12 ሰዓት ውስጥ በቃ የማይነቃነቅ ፍጥረት ሆኖ ቁጭ ስለሚል ሰውነት አስቀድመው የእግሩን አውራጣት የእጁን አውራጣት ምናምን ይታሰርና ነው የሚጠመጠመው ማለት ነው ለሶስት ቀን ነፍሱ ላትወጣ ትችላለች ብለው ያሰቡት ነገር ሰውነት አይደለም ይሄ ሁሉ ነገር ሆኖ እንደዚህ ተጠምጥሞ ብቻ እንኳን እኮ ሊሄድ አይችልም ገብቷቸዋል አባባሌ ፊቱ በጨርቅ ተጠምጥሞ በዛ ሁሉ መግነዝ ተገንዞ ለካውን ይሄን ፑልፒት ይውት እግር የለው ምን የለው ምን የለው ኢየሱስ በስልጣኑ ኃይል ፍለፊታቸው ጉብን ያረጋው ማለት ህይወት የሌለው ልክ መጀመሪያ ኢየሱስ እስጢፋስን እፍ ብሎ ከምንም ከምድር አፈር እንደሰራው እንደዛው በሉት ያመጣው ምክንያቱም ባዮሎጂካሊ ባለው ነገር እኛ በመንረዳው ከሆነ ይሄ ሰው እንኳን ካለበት ስቴጅ ከዚ ከተጠመጠመበት ነገር እንኳን እንዴት ብሎ ሆነች እንዲች ብሎ ኮሊ መጣ ሚሞክር አይነት ነገርን አይደለም ምንም ተስፋ የሚባል የሌለው ነገር ነው በስልጣኑ ኃይል ናውጣ ብሎ ይጠራ በፍል ለፊታቸውም ቀጥ ያደረገው ታዲያ ኢየሱስ ሲመጣ ማለት ይሄ ነገር የሚያሳየን ለኢየሱስ እኮ ሞተ የሚባል ነገር የለም ማለት ነው ለኢየሱስ ሞተ የሚባል ነገር የለም በቃ አለቀ የሚባል ነገር የለም ወይም ተቆረጠ የሚባል ነገር የለም ነው ይያለን ያለው ስለዚህ በዚህ ክፍል ስናይ ኢየሱስ ታዲያ ወደ ህይወታችን ሲመጣ ስንጠራው እንደዚህ ዘግይቶም ቢሆን ሲመጣ ነገር ግን በራሱ ሰዓት ሲመጣ ምን ይሆናል አንደኛ ከዚህ ክፍል እንደምናየው እምነት ይጨምርልናል ኢየሱስ ይሄን ሁሉ ያደርገ የነበረው ይዘገይ የነበረው በዚህ ሁሉ ሁኔታ ውስጥ ሲያልፉ ዝም ይል የነበረው እነዚህ ሰዎች አዲስን እምነት ምን ማለት ይመስላችሁ በእውነት የምናቀው ጌታ ኢየሱስ ይሄን ያህል ነው እግዚአብሔር ለኔ የሚያደርገው ይሄን እሱኮ ለኔ ይሄን ያህል ነው ያልነው እንኳን በጣም ቁንጽል እውነት ናት አያችሁ እዚህ ጋር ያሉት ሰዎች እንደዛ ነበር የሆነላቸው ኢየሱስን የተረዱት አይነ ስውርን የሚያበራ የሆነች ነገርን ዲዳውን የሚተረትር ምናምን ብለው ስለ ኢየሱስ የታወቀና በዛ ጊዜ ያዩት ነገር ነበር ኢየሱስ ደግሞ የፈለገው ዓላማውን ስትመለከቱ ግን ያል ነበር ስለዚህ ኢየሱስን ጠርተነው ወደ ህይወታችን ሲመጣ አዲስን ለምምድ ድሮ እናውቀው ከነበረበት አንድ ስቴፕ ፈቀቅ እንድንል ያደርገናል ምክንያቱም የመከራ መልስ ቀደም እንዳልኳችሁ ነው አንዳንድ ጊዜ ኢየሱስን ጠይቀን የምናገኛቸው ነገሮች ለምሳሌ ገንዘብ ስናገኘው አይደለም መደሰት አንዳንዴ መጥፊያችን ሆኖ ሁሉ ቁጭ ይላል ትዳር ጸልየን ያገኘነው ትዳር ኖርማል ሊሆንብን ይችላል ማለት ስንጸልይለት እንደነበረው አንኑንም ልላችሁ ፈልጌ ነው መጀመሪያ ላይ የጠየቅናቸው ነገሮች ስናገኛቸው ወይ ለዚህ ነው እንደሚያስብሉን ብዙ ነገሮች አሉ ነገር ግን እነዛ የጠየቅናቸው ነገሮች የእግዚአብሔርን ማወቂያ እንዲሆኑ እግዚአብሔርን አንድ ስቴፕ ምንረዳበት እንዲሆኑልን ጌታ ይርዳን ይላታል እኮ ማርታን አልነገርኩሽም ነው ይልና በታምይስ እግዚአብሔርን ክብር ታያለሽ ይላል አዲስ ነገር ሲሆን ታያለሽ አዲስ እግዚአብሔርን ክብር ታያለሽ ይላታል ሶስተኛ በመጨረሻ ላይ ደግሞ በዙሪያችን ያሉት
ያምኑ ዘንድ እግዚአብሔር የኛን ችግር የኛን ሁኔታ አንዳንድ ጊዜ ከኛ ባለፈ ለሌሎች ይጠቀማል ዩኖ የእግዚአብሔር አብሮነት በመናልፍበት መከራ ውስጥ የእግዚአብሔር አብሮነት ከኛ ጋር መሆን ለሌሎች የእግዚአብሔርን ክብር ይገልጣል ለሌሎች እምነትን ይሰጣል ኢየሱስ ራሱ ሲጸልይ ኮ እንደዛ አለ በዚህ ለተሰበሰቡት አለ ዩኖ ለማርያምና ለማርታ ወይም ማቹ ራሱ አላዛር ነው አላዛርን አስነስቶት ብቻ አላለቀም ይሄ ታሪክ በዙሪያ ለተሰበሰቡት ነበር ኢየሱስ ያንን ሁሉ ነገር ያደርገ የነበረው እና በመጨረሻ ላይ ለላችሁ መፈልገው አንዳንድ ጊዜ የምናደርግበት የምናልፍበት ሁኔታ በእውነት ከኛ እንኳን ያልፋል አንዳንዴ ያንዳንድ ሰው መከራ በጣም ከባድ ነው አንዳንድ ጊዜ ደግሞ ሰዎችም አይረዱትም ወይም ለማካፈል እንኳን ይከብዳል ነሰሰርሊ ኢየሱስን ለማወቅ ግዴታ በመከራ ውስጥ እንድናልፍ በመመኘት አይደለም ይሄንን ኢየሱስ የተናገረው በሚገጥሙን ችግሮች ውስጥ ሁሉ ግን ኢየሱስ አብሮን አለ አብሮን መኖር ብቻ አይደለም የሚረዳን በምን አይነት ልብ እንደሆነ ልናውቅ ይገባል ገብቷችኋል እንበለው የሚረዳን የሆነ እኛ አዛታች ያለን እሱ ከላይ ያለ ሆኖ እስቲ በሚወጣ ይወጣ አይነት ብሎ አይደለም ዝም ብሎ እንኳን ያለቀሰ እንባውን ያፈሰሰ ይላልና ኢየሱስ የምናልፍበት ይገባዋል ስለዚህ በመጨረሻ ልላችሁ መወደው ምንድነው የእውነት የምናልፍበት መንገድ እግዚአብሔር ለማወቂያ እንዲሆንን ጌታ ይርዳን ሁለተኛው ነገር ደግሞ ምንድነው እንትናችንን እንድናስተካክል አመለካከታችንን እንድናስተካክል ዘገየ እንኳን ብለን سنጠራው ሲዘገይ አንደኛ እየሰማን እንደሆነ ሁለተኛ በቅርበት እንዳለ እንደሚወደን እንዲሁም ደግሞ እንደሚችል ለናስታውስ ይገባል ለላችሁ ፈልጌ ነው